ጤና ይስጥልኝ ተመልካቾቼ፣ ዛሬ ጀላችሁ ቀረብኩት በውህብኔ በሰለ ምርጥ የዶሮ ስጋ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት፣ ሰብስክራይብ ማድረግ አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ዶሮን ለመስራት የተጠቀምኩት 653 ግራም አጥንት የሌለው የዶሮ ስጋ፣ 2 የሾርባ ማንኪያ ዘይት፣ 3 የማይቃጠለው ቃሪያ፣ 2 ሽንኩርት፣ 1 የሾርባ ማንኪያ በርበሬ፣ 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ከሙን፣ 1 የሻይ ማንኪያ ቁንዶ በርበሬና 1 የሻይ ማንኪያ የነጭ ሽንኩርት ዱቄት ናቸው። ሽንኩርቱን፣ ቃሪያውንና የዶሮ ስጋውን በዚህ መልኩ ቀጠን አድርጌ ከተፈ ያዘጋጃቸዋለሁ። አሁን ደግሞ ቅመሞቹን አቀላቅላቸዋለሁ። በቃ ውስጥ 1 የሾርባ ማንኪያ በርበሬ አስገብቻለሁ። እሱ ላይ 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ከሙን፣ 1 የሻይ ማንኪያ ቁንዶ በርበሬ፣ 1 የሻይ ማንኪያ የነጭ ሽንኩርት ዱቄትና 2 የሾርባ ማንኪያ የኦሊቭ ዘይት አስገባና አዋህዳቸዋለሁ። ያቀላቀልኳቸውን ቅመሞቹን ከትፌ ባዘጋጀዋቸው የዶሮ ስጋ፣ ሽንኩርት እንዲሁም ቃሪያው ላይ አደርግና ሙሉ ለሙሉ እስኪዳረሱልኝ ድረስ አዋዳቸዋለሁ። እንደዚህ በደንብ ካቀላቀልኳቸው በኋላ በፎይል ሸፍኜ ወደ ኦቨን ከማስገባቴ በፊት ለ30 ደቂቃ አስቀምጨዋለሁ ቅመሞቹ በደንብ እንዲዋሃዱልኝ። ለ30 ደቂቃ ካስቀመጥኩት በኋላ ኦቨኔን 450 ፋራናይት አድርጌ ለ30 ደቂቃ አብስየዋለሁ። ከ30 ደቂቃ በኋላ ይሄን ይመስላል። አሁን ደግሞ ፎይሉን ገልጬ ለ20 ደቂቃ በስለዋለሁ። በ50 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስለዋል። በእኛ ቤት ውስጥ ቂጣ ላድርገን የተመገብ ነው። በአሁኑ ሰዓት በእኛ ቤት ውስጥ በጣም ተወዳጅ ምግብ የሆነው ይሄ ነው። ከሩዝ እና ከፓስታ ጋር መመገብ እንችላለን። ተወዱታላችሁ፣ ሞክሩት። ቂጣዎቹን የመጀመሪያውን በሃት ሶስ፣ ሁለተኛውን ደግሞ በማዮኔዝ ሃት ሶስ ያለበት ማዮኔዝ፣ ሶስተኛውን ደግሞ በሳውር ክሬም አድርጌ ነው የሰራሁት።
ይሄን ይመስላል በኦቨን የበሰለ የዶሮ ስጋ ለቡሪቶ በጣም ተመራጭ ሆነ ነው። አሞክሩት ተወዱታላችሁ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።